በወረዳው 016 ጠላንታ ቀበሌ በጎርፍ አደጋ ጉዳት የደረሰባቸው ነዋሪዎች መንግስትና ህዝብ እንዲታደጓቸው ጠየቁ። ሐምሌ 28 2014 ዓመተ ምህረት ከምሽቱ 1 ሰዓት ከ30 ጀምሮ ለአንድ ሰዓት ያክል በረዶ የቀላቀለ ዝናብ በመጣሉና በአካባቢው ታይቶ የማይታወቅ የጎርፍ ማዕበል ተከስቶ በቀበሌ ማዕከሉ ላይ ለጊዜው ግምቱ ባልታወቀ ንብረት ላይ ጉዳት ማድረሱን ነዋሪዎች ተናግረዋል። በጠላንታ ቀበሌ ማዕከል ነዋሪ ሆኑት አቶ ሰይር ኑሩ ጎርፍ የቤታቸው መሰረት አንጠልጥሎባቸው በስጋት መልቀቃቸውን መንግስት እንዲደርስላቸው ጠይቀዋል። አካባቢው በጣም በከፍተኛ በረዶ ተናውጧል። በከፍተኛ ማዕበል ማለት ነው። አምስት ቤቶች ያው ሰው የማይኖርባቸው ቤቶች አምስት ቤቶች አሉ። ሌላ በንብረት ላይ የደረሰ ጉዳት በጣም ከፍተኛ ነው። በህይወት ላይ እስካሁን አልሐምዱሊላህ አልደረሰም። አይተንና ሰምተን የማናቀው ነው ማዕበል የደረሰ። መንግስት የሚቻለውን ቢያይ ጉዳታችንን ያው መላ የኢትዮጵያ ህዝብ ቢያየው ጥሩ ነው። ቤት ከነ ንብረቱ፣ የጓሮ አትክልቶች፣ ትልልቅ ባህር ዛፍ ሳይቀር ተወስዶብናል የሚሉት ደግሞ ሌሎቹ ተጎጂዎች አቶ ኡመር አደምና ወይዘሮ ሉባባ መሐመድ ናቸው። የውሃ አደጋ ተከሰተ። የምታዩት ባህር ዛፍ ተዛ እንደዘለቀ እንዳለ ወደ 250 የሚገመት እኔ ላይ ያለው ማለት ነው። ሁለት ሽንት ቤትና ጢስ ቤት ይሄው ምንም ቆርቆሮም እንጨትም የለም ጥርግርግ አድርጎ ይዞት ሄዷል። ቤቱም ይሄ የምታዩት ተንጠልጥሎ ይሄው ካልሽው ነው ያለሁት። ተቤት ራሱ ወጥተን ያለነው ጎረቢና ያደር ነው። አሁንም በስጋት ላይ ነን። ምትክም ቦታ እንደው ቢያመቻችልኝና ይሄን አንስቼ ልጆቼንና እኔ የምተርፍበት ምክንያት ቢደረግልኝ ነው። ውሃው በጣም አደጋ ነው፣ ስጋት ነው። አይተነው ማናቀው ነው። ከወልደን እስታደግንበት ሰዓት ድረስ በታሪክ እንደዛ ያለ ነገር ወርዶ ማያቅም ጥሎ ማያቅም። እና አሁን ይሄን ስናይ ቤት ውስጥ ራሱ ለማደር በጣም ተቸግረና ያለነው ጎረቢና ያለነው እና ቢመቻችልንና መንግስት ቢያነሳን ቢደርስልን ነው ማለት ነው። የምታዩት እንደዘለቀ ድልድሉ ይዞ ማለት ነው። በጣም ብዙ ንብረት አለ የተነሳ ማለት ነው። ያን 10 ሰው የሚሆን ንብረት አታክልት ቤት እንዳለ ሽንት ቤት ጢስ ቤት ንብረት ጢስ ቤት ያለቀ በሙሉ አላነሳንም። ዝናቡ ይጥላል ብለን አላሰብንም ነበር። ስለዚህ መስኖ የምንጠቀመው ሽንኩርት እንጠቀማለን፣ ድንች እንጠቀማለን፣ ጎመን እንጠቀምበታለን። ዳርዳሩ ባህር ዛፍ ነበር ወሰደው። ከቀበሌ ማዕከሉ ራቅ ብሎ የሚኖሩት አርሶ አደር እንዴት ሳይድ ደግሞ የበርካታ አርሶ አደሮች መሬት በጎርፍና በደለል ከጥቅም ውጭ እንደሆነ ይናገራሉ። ከአንድ ሄክታር በላይ የሚሆን ጤፍ የዘራሁት መሬት በብዙ ስርፋ ተሸነቋቁሮ የደለለበትና ጉዳት የደረሰበት መሆኑ ይታወቃል። ሌላውም በአካባቢ እንደዛው በርካታ አርሶ አደሮች ችግር ደርሶባቸዋል። ያሉ መንገዶችም በጣም ታቅም በላይ የህዝብ መንገድ የተዘጋበትና የተቆራረጠ መሆኑ ይታወቃል። ደሩ በራሱ አቅም ለመከላከል ጥረት እያደረገ መሆኑን ጠቅሰው ማሳቸው ጾም እንዳያድር መንግስት ድጋፍ እንዳደርግላቸውም ጠይቀዋል። እንግዲህ ወደፊት እኛ እያሰብን ያለ ነው ደህና የምንሆን ተሆነ ደግሞ ወደፊት የሚገለበጠውን በመስከረም እናርሳለን። የማይገለበጠው ያው እንግዲህ ይህን ጉዳይ መንግስት እንኳን የደረሰና ጉዳታችንን ያየንልን እና ችግሮቹን ከመንግስት ጋራና በአቅማችን የሚፈቱትን እንፈታለን የሚል ነገር ነው ያለን። በአደጋው የሰው ህይወት ባይጠፋም በቀበሌው በተለያዩ አካባቢዎች በሰብሎች ላይ ከፍተኛ ጉዳት ደርሶባቸዋል ያሉት የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ እንድሪስ ሰይር ናቸው። ሐምሌ 28 ለ29 ከምሽቱ ከአንድ ሰዓት ተኩል እስከ 2 ሰዓት ተኩል ባለው ዝናብና በረዶ የቀላቀለ ዝናብ በመዝነቡ ችግር የተፈጠረበትና የሰው ህይወት በአጋጣሚ ያልጠፋበት ቢሆንም ብዙ ንብረት የጠፋበት አጋጣሚዎች አሉ። ያው እንግዲህ እንደ ገጠር ባለበት አካባቢ ላይ በሰብል ልማት ላይ በተለያዩ ሰብል አይነቶች ላይ ከፍተኛ ጉዳት የደረሰበት ሁኔታዎች አሉ። ስራ አስኪያጅ አቶ አህመድ እንድሪስ በበኩላቸው አደጋው በቀበሌ ያደረሰውን ጉዳት ለማጣራት በየተቋማቱ ግብረ ኃይል መቋቋሙንና ቀጣይ ሊኖር የሚችል የጎርፍ አደጋን ለመከላከልም መቀልበሻ ቦዮች እየተሰሩ እንደሚገኙ ገልጸዋል። በማዕከል ከተማ ላይ ያለው ህዝብ የጉዳት መጠናቸውን ባይታወቅም እስከ ንብረታቸው ያወደመባቸው በመሆኑ የሚታወቅ ነው። በብዛት የጣለበት አካባቢ ላይ በበረዶም በምንም ከህዝብ መንገድ ጀምሮ የተቆራረጠበትና ለሁለት እየከፈለ የሄደበት ሁኔታዎች በሰፊ ጉዳት የደረሰባቸው ሁኔታዎች አሉ። ጥቅል የአርሶ አደሩም በጓሮ ያለማውን አትክልት ጀምሮ የወደመበት ወንዝ አካባቢዎች ላይ ከ
መድብ ጀምሮ እስከ ክላልቅ ያሉ ባህር ዛፍ አትክልቶችን አርሶ አደሩ ላይ የወደመባቸው ሁኔታ እስከሆነ ድረስ የቀበሌ መፍትሄ ያስቀመጥንባቸው ሁኔታዎች አንዱ የመጀመሪያው ግብረ ኃይል አቋቁመን የጉዳት መጠኑን በተቋሙ አካባቢ ላይ የመለየት ስራ መስራት አለብን ብለን እየሰራን ነው። ነገር ግን በተቋሞቹም ላይ ደግሞ ሲታይ ቀጣይ የሚመጣውን አደጋ ደግሞ ለመከላከል ህብረተሰቡን በማሰባሰብ የወይርከን ሌሎችም ተግባሮችን እንፈጽማለን የሚል አቅጣጫ አስቀምጠን እየተንቀሳቀስና እየሰራን ያለበት ሁኔታዎች አሉ።